ዛሬ እንግዲህ ምርጥ ቁርስ እንሰራለን አብረን። ብዙ ጊዜ ወንድ ልጅ ማድቤት አይገባም ምትሉ ወንዶች አላችሁ፣ ይሄን ነገር ነው ይቀወማለሁ። አንዳንዴ ደግሞ ጧት ተነስተን ቆንጆ ቁርስ አዘጋጅተን ሚስቶቻችንን መጋበዝ ግዴታ አለብን። ሁሌ ሚስቶቻችን ብቻ አይደለም ኪችን ላይ ቆመው ምሳ ቁርስ ራት መስራት ያለባቸው። ስለዚህ መተጋገዝ አለብን እና አንዳንዴ ደግሞ እኛ ቆንጆ ቁርስ ሰርተን እስኪ ነይ ሐቢብቲ ዛሬ ነው ቁርስ ጋብዝሻለሁ ብለህ እንደዛ ነገር ማድረግ አለብን። አሰላሙ አለይኩም ወራሕመቱላሂ ወበረካቱህ። ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች በእናንተ ላይ ያላህ ሰላም ቸር እዝነት ረዲየት ይሁን ይያልኩኝ። እንግዲህ ዛሬም ብቅ ብያለሁ። ዛሬ ደግሞ ያው ምን ገኘው ኪችናችን ላይ ነው እኛ ምንኖርበት ማድቤታችን ላይ ነው ምን ገኘውና ዛሬ እንግዲህ ምርጥ ቁርስ እንሰራለን አብረን። ብዙ ጊዜ ወንድ ልጅ ማድቤት አይገባም ምትሉ ወንዶች አላችሁ፣ ይሄን ነገር ነው ይቀወማለሁ። አንዳንዴ ደግሞ ጧት ተነስተን ቆንጆ ቁርስ አዘጋጅተን ሚስቶቻችንን መጋበዝ ግዴታ አለብን። ሁሌ ሚስቶቻችን ብቻ አይደለም ኪችን ላይ ቆመው ምሳ ቁርስ ራት መስራት ያለባቸው። ስለዚህ መተጋገዝ አለብን እና አንዳንዴ ደግሞ እኛ ቆንጆ ቁርስ ሰርተን እስኪ ነይ ሐቢብቲ ዛሬ ነው ቁርስ ጋብዝሻለሁ ብለህ እንደዛ ነገር ማድረግ አለብን። እኛ እዚህ አውሮፓ ላይ የተለመደ ነው፣ ግን አንዳንድ ቦታ አንዳንድ ሀገሮች ላይ ይሄ አይብ ነው ጥሩ አይደለም ትክክል አይደለም የምትሉ ወንዶች አሉ። እኔ ደግሞ ይሄን ነገር እቃወማለሁ። ለምን? እኛም አንዳንዴ እነሱም አንዳንዴ እረፍት ያስፈልጋቸዋል፣ ለውጥ ያስፈልጋቸዋል። ይሄ ነው ትዳር ላይ ደስታ ህይወት የሚገኘው፣ እንደዚህ እንደዚህ እየተረዳዳን እየተሳሰብን ነው እና ይሄ እንድታደርጉ እመክራቸዋለሁ። ዛሬ እንግዲህ ምርጥ ቁርስ እንሰራለን። ምሰራውን ቁርስ እንግዲህ እናንተ ማችሉ ከሆነ አይኛ ችሎታ የለንም እንደዚህ አይነት ነገር ምትሉ ከሆነ ከኔ ትማራላችሁ። ከዛ በኋላ እንሻላ ለሚስቶቻችሁ ሰርታችሁ ታበላላችሁ ማለት ነው። አሁን ብዙ አላወራም፣ ወደ ቁርስ ስራችን እንሄዳለን። ስለዚህ ምን ያስፈልገናል ቁርስ ለመስራት አላችሁ? እሺ፣ ምን ያስፈልገናል? መጥበሻ ያስፈልገናል። አሁን አትረብሹ፣ እናንተ ቁጭ በሉ እሺ። እኔ እሰራለሁ፣ ከዛ ታግዙኛላችሁ። ስለዚህ ምን ያስፈልገናል? ሌላ ምን ያስፈልገናል? እሱን ከፍሪጃችን እናመጣለን ማለት ነው። ፉል አይደለም ያስፈልገን፣ ሌላ የሚያስፈልገን ዛሬ የምንሰራው ቁርስ እንቁላል እንሰራ። ኦኬ እሺ፣ እንቁላል ከሰራን ይሄ ሰላም ያስፈልገናል። ኦኬ ሰላም ያስፈልገናል። ዛሬ የምንሰራው ሰላሚ ነው። ስለዚህ ትንሿ መክተፍ የታለች? ቆይ በቃ አትረብሸው፣ ድምጻችሁ እንዳይሰማ እዚህ ጋር። ስለዚህ እንደዚህ አይነት ሀላል ያው እዚህ ጋር ተጽፎበታል። ያው እያያችሁ ሀላል ይላል፣ ሀላል ይላል፣ ሀላል ነው። እና ይሄ በጣም ምርጥ ነው። በዚህ ምርጥ እንቁላል እንሰራለን ማለት ነው። እንዴት እንደሚሰራን ያሳያችኋለሁ። እናንተ ብቻ አይታችሁ ተምራችሁ ሚስቶቻችሁ ማብላት ነው እንግዲህ። ሀላል ሚዲያ አይዋ፣ እንደዚህ አይነት ሚዲያ ነው አይደል? ቆይ በቃ አሁን አትረብሹ፣ አሁን አትረብሹ። እሺ እና ይሄን ይመስላል እንትኑ ስጋው። ስለዚህ ምን ማድረግ አለብን? ሁሌ መጠንቀቅ አለብን። ስጋው እንደዚህ ከመሃል አንዴ እንቆርጣታለን። ከዛ ላይ ላይ ያለውን እንደዚህ ላስኬት የሚመስለውን ይሄኛውን እናነሳዋለን ማለት ነው። ገባችሁ? አብራችሁ ደግሞ እንዳትበሉ በኋላ ሆዳችሁ እንዳትታመሙና ሙቤ ነው እንደዚህ ያለ እንዳትሉ። ስለዚህ ከመሃል እንቆርጣለን። ያው ሴቶቹ የምታውቁት ልትኖር ትችላላችሁ፣ ግን አንዳንድ ወንዶች ላይ ያውቁ ስለሚችሉ ያው መንገሬ ግዴታ አለብን። ለዛ ነው እሺ። ይሄኛው ወረቀቱ እንደዚህ እናነሳዋለን ማለት ነው። በኋላ ግን ሰው መጥቶ ይሄ ነው ከነ ወረቀቱ ሰርቶ እንዳያበላችሁና
ሙባረክ የነገረ ነው እንዳትሉን ይሄና ሳለን ይሄ ይጣላል ማለት ነው። ከዛ በኋላ አሁን መጥበሻችን ትንሽ ሞቅ እናረጋለን። ዞርበል ዞርበል አንተ ዞርበል ከሳት እዚ ጋር ቆም። እሺ ሳት አካባቢ መቆም ይቻላል። መጥበሻችን ሞቅ ትላለች ትንሽ። ከዛ ሰላሚውን ትንሽ እንከታተፈዋለን ማለት ነው። ትንሽ አርግተን ታክ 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 አርግተን እንከታተፈዋለን ማለት ነው። ማማ ቢስሚላ ይቀጥል አይታችታል። ይሄን ይመስላል ማለት ነው። እንደዚህ ነው እንግዲህ እንደምታዩት ነው። ሰላሚውን አዘጋጅተናል። መጥበሻ ያስፈልገናል። ታጥ ትንሽ ሞክ ብሏል። ከዛ እሳቱ ላይ ቀመጥ እናደርጋለን። ዘይት ቅባት ምናምን አያስፈልግም። ለምን የራሱ ቅባት አለው። ይሄ ከባጭም የራሱ ቅባት አለው። እንግዲህ እንዲነረግና ከዛ ዘይት ምናምን ነገር እንዳጨመሩበት የራሱ በቂ ቅባት አለው። አዎ ቅባት ዘይት ማ በደም ቆራጥ አለ። ወለ ያመና ነው እንዴ? ሙትላ ሙትላ ያ ሙሳ ሙትለ በደም ቾኮላት ነኝ። አሁን እንቁላሉን እንጨምራለን ማለት ነው። አሁን የዩም ዲዛይን ነው። አይ ፈለገና እንቁላሉን ቁጭ ብቻ ነው እናረጋው። ስለያየ ቦታ ቁጭ ቁጭ እናረጋለን እንቁላሉ ማለት ነው። አው አለቀ። ከዛ ቀስ ብለን እንደዚህ እናደርሰዋለን ማለት ነው። ልቦታ እናደርሰ ቦታ ካለ ከዛ እንተዋለን ትንሽ። ያው አለቀ አለቀም ገና ነው አለ ያ ገና ነው ትንሽ ይበላል ይበሰል ያ ትንሽ ባባ ይዶች ምግብ ሳይሰራ ተሰላም ነው ምግብ ባባ ያ ላብን ኩዋለ በቃ ጨርሰናል። ሀበይ ጋሁን ትንሽ ነቀረን። ኦኬ ለበይ ዘከረኮ ቆይ ያስ ዘከረኮ ለባ አሁን አንተ ዘከረኮ ያ ፓፓ እኔ ዳቡ ስላለው ቻላ ሶፊያ ጋ ትንሽ ላይው ላይ ጨው እናረጋለን። በጣም በዛ ሳይ ለምን ራሱ ስጋው ብዙ ጨው ስላለው ጨው ብዙ ማረጋ ያስፈልግም። ትንሽ ብቻ ትንሽ ብቻ ትንሽ ጨው አለው ራሱ ስጋው ላይ ጨው አለውና ስለዚህ ጨው ብዙ ማረጋ ያስፈልጋንም። እንግዲህ ምግባችን ያው እየደረሰ ነው። ልጆቹም ለመብላት ጓጉተዋል። እየበሰለ ነው ኢንሻአላህ ምርጥ ቁርስ እናበላቸዋለን።
እንዳይስ ደሞ ትንሽ ጠቅጥቁን እንደዚህ እናረጋዋለን ማለት ነው። እንዳይስ እናውጣው እንዳይስ ቸግረን ገፋ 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 እናረጋዋለን እንደዚህ ውስጥ እንዳይስ ብል ማለት ነው። ተባጩ? አዎ። እናውጣው ድርግ እንዲልልን ማለት ነው። አዎ። ዋው! ደስ ያረጋግን? አዎ። እናረጋዋለን ማለት ነው። እንግዲህ እንደምታዩት ነው እንቁላናችን አልቋል ማለት ነው። እንደዚህ ሲሆን ሳቱን እናጠፋዋለን። አዎ። ከዛ እንደዚህ አንድ ትልቅ ሰፋ ያለ ሳህን ያስፈልገናል። በቀላሉ ምንም ነገር ሳንንትን ሳንል ውስጡ ካለያዘ እንደዚህ አርግተን ቀስ ብለን ገፋ ገፋ አርግተን ገፋ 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 እንደዚህ እናወጣለን ማለት ነው። እዛ እናስተካክለዋለን ቀስ ብለን እንደዚህ ሙሉ መሆን አለበት ማለት ነው። እንደምታዩት ከዛ ምን ያስፈልገናል? እንደዚህ ፓቲዚኒን ያስፈልገናል። ትንሽ ላይ ላይ ንስነስ እናረግበታለን እንዲያምር ማለት ነው። ለውበቱ ትንሽ ላይ ላይ እንደዚህ ፓቲዚኒን እናረግበታለን። ፓቲዚኒ ወተነዋለን። ፓቲዚኒን እናረግበታለን። ከዛ ፌፋ ጥቁር አዝሙድ ነው የሚባለው። ትንሽ ምስ እናረግበታለን። ከዛ እንግዲህ እንደምታዩት ነው። አሁን ደግሞ ያው እንቁላል ብቻ አይደለም የሚባለው አይደል? ትንሽ ደግሞ ተጨማሪ ነገር እንቁላሉ የሚያሳምረው ዲኮር ትንሽ ጁብና፣ ኪያር፣ ቲማቲም ምናምን ያስፈልገናል። እሱን ደግሞ አሁን አብረን እንቆራርጥና እንሰራለን ማለት ነው። ስለዚህ ወደ ፍሪጃችን እንሄድና ምን ያስፈልገናል? ኦኬ ኪያር ኪያር ያስፈልገናል። ይሄ በቀናል። ቲማቲም አንድ ይበቃናል። ከዛ ኬዛ ያስፈልገናል። ዘይቱን ያስፈልገናል። እነዚህ ነገሮች ያስፈልጉናል። እነዚህ እናዘጋጃለን ማለት ነው። ስለዚህ እነዚህ ነገሮች ያስፈልጉናል። አሁን ምን እናደርጋለን? ከትፈን አጣጥበን መጀመሪያ እንጠብ። መታጠብ አለበት መጀመሪያ። ስለዚህ አሁን ከትፈን እና ሶሪ ኬዛው እንደዚህ እንቆርጣለን። ወይ ጁብና ነው የሚባለው በአረብኛ። ስለዚህ ጁብናውን አው ይሄን ቀስ ብለን ቆይ መስቀል ወይ አሁን አንተ አይደለም ቆይ እስኪ እሺ በል እጄ ዘለ ነው አሁን እኔ ጁብናውን ቀስ ብለን እንደዚህ ወስተን እንደዚህ በዲኮር እናስቀምጣለን ማለት ነው። በአንድ ነገር ዛብሉ ማረ ብሉ ማረ ለብሉ እንደ አበባ ያ አበባ አበባ እንደ ሙሽሪት እንደ ሙሽሪት እንደ አበባ ከፈለሽ ምን ችግር የለው። ከዚህ አንድ እንወስድና መሃል ላይ እናረጋዋለን። አሁን ከዛ ትንሽ ፓስቲክና እናረግበታለን። ሰው ያስፈልግም። ያ ትንሽ ትንሽ ኦሊቭን ኦይል እናርግበታለን። ኦሊቭን ኦይል እንግዲህ ይሄን ይመስላል። እንግዲህ ጁም ነው ያ አሁን ምንድነው? አሁን ምንድነው የቀረን? አሁን ለቁርሳችን ምንድነው የቀረን? ምን የረሳነው ነገር አለ? አሳውሱ ይሄን ቁርስ ለማብላት ምን ያስፈልገናል? በምንድነው ምንበላው? ለዳቦ
ዳቦ ስለዚህ ዳቦ ያስፈልገናል ዳቦ ያስፈልገናል እሺ ቁጭ በለው በቃ ቁጭ በለው እንደምንቀር ቁጭ በለው ዳቦ ያስፈልገናል ስለዚህ ምን እናመጣለን የዳቦ ማስቀመጫ ያስፈልገናል ማለት ነው አይደል ዳቦ ማስቀመጫ እዚህ ጋር እናረጋለን እዚህ አሁን የቀረን ዳቦ ነው ዳቦችን እናረጋለን ዳቦን በላለን ዳቦችን ትንሽ አሁን እንግዲህ እንደምታዩት ነው እንግዲህ ቁርሳችን የዛሬ ይሄን ይመስላል እንግዲህ ኦልሞስት ሁሉ ነገር ጨርሰናል አሁን አንድ አንድ የሚጠጣ ነገሮች ነው የቀረው እሱን እናቀርባለን እንደዚህ የሚጠጣ ጁብና ምናም ከተፈለገ አልহামዱሊላ ይርሐመከላ ስለዚህ ይሄው ይሄን ቀባለ ጁብና አለን አሁን ደሞ ለእናንተ የሚጠጣ አሲር ያስፈልጋችኋል ወተት ከፈለጋችሁ ምንቀራ ኦሊቭን ይሄ ደሞ ለስተን ነበር ዘይቱል አኽደር ነው የሚባለው ባህር የሚያደ ዘይቱል አኽደር ታጭን እዚህ ጋር ይሁን ወተት ከፈለጋችሁ ሐሊብ እስኪ አሁን ምን ይቀራል ብርጭቆ ይቀራል መጠጫ የኔና የማማ ነው የበለጠ እንትንዲል ከፈለግንም ሻይ ማለት እንችላለን እንግዲህ ሻይችን ማልቋል እንግዲህ ቁርስ ዝግጅታችን ይሄን ይመስላል እንግዲህ ሁሉ ነገር ተሟልቷል ማሻአላ አሁን የቀረው ማን ነው ማነው የሚመጣው ኡም ነሲባ ወደ ኡም ሰፊያ ወደ ኡም ሙሳ ደስ ያላችሁን ስለዚህ እንግዲህ ቁርሳችን የዛሬ ቁርሳችን ዝግጅታችን ይሄን ይመስል ነበር ወንዶች እንደዚህ ቁርስ ሰርታችሁ ምሳችሁን ማብላት ግዴታ አለባችሁ አይደል እንዴ እንግዲህ እንደምታዩት ነው ቁርሳችን ሬዲ ነው ልንበላ ነው ሁሉ ነገር ሞልቷል ጨርሰናል አሁን የቀረችው ኡም ነሲባ ይመጣሉ ከዛ እንበላለን እናመሰግናለን እስካሁን ከኛ ጋር ስለቆያችሁ ክቡራትና ክቡራን የሙቢ ሚዲያ ቤተሰቦች በሚቀጥለው እስከምንገናኝ ሰላም ጤና ፍቅር እንመኝላችኋለን ላይክ ሼር ኮሜንት አትርሱ ባይ ባይ